የኮምፒውተር የሞባይል ዲቫይስ ወይም አዳዲስ አይቲ ቴክኖሎጂዎችን ጥሩ ተጠቃሚ ለመሆን ምንድነው የሚያስፈልገው? በአንደኛ ደረጃ ድፍረት ነው። ሰላም ጤና ይስጥልኝ ዩቲዩብ ቤተሰቦቼና እንግዶቼ፣ እንደምን አደራችሁ እንደምን አላችሁ እንደምን አመሻችሁ? ጀዝ ያሰፋ ባላለሁ። እስቲ ዛሬ ፕሮግራሜን በጥያቄ ልጀምረውና ኢንተርኔትና ፌስቡክ ምንድነው ልዩነቱ? ሌላው ደግሞ ይሄ ሞባይል ዲቫይስ ለምሳሌ በዩዘር ኔም እና ፓስወርድ ያድርገ እዚ ላይ ኢሜል ያመጣልኛል። ኮምፒውተሬ ላይ ደግሞ ገብቼ ዘሴም ዩዘር ኔም እና ፓስወርድ ስመጣ ኮምፒውተሬ ላይ ያመጣልኛል። እንዴት ነው የሚያውቀው እዚ ጋር መምጣት እንዳለበት ወይም እዛ ኮምፒውተሬ ላይ መሄድ እንዳለበት? ራቅ ብላችሁ ደግሞ ካሰባችሁት ይሄ የኔ ሞባይል ዲቫይስ አሁን ኢንተርኔት ላይ ነው ያለው። ስለዚህ ከእናንተ ሞባይል ዲቫይስ ጋር ኢንተርኔት ላይ ወጣችሁ ይሄን ፊልም በመታወበት ጊዜ የኔና የእናንተ ሞባይል ተያይዟል ማለት ነው፣ ወይም ኮምፒውተራችሁ ተያይዟል ማለት ነው። ይሄ ልብ ብላችሁ ታውቃላችሁ። ለማንኛውም እነኚህ ቤዚክ ነገሮች እንዴት እንደተያያዙ ኮምፒውተሮቻችንና ሞባይል ዲቫይሶቻችንን ማወቁ ራሳችንን ለመከላከል የመጀመሪያው ስቴፕ ስለሆነ ገባ ብለን አይታይት እናደርጋለን። አብራችሁን ቆዩ። ኦኬ፣ እንኳን ደህና ቆያችሁን። እንግዲህ ባለፉት 20 አመታት እዚህ ባደጉት አገሮች ውስጥ የኮምፒውተር ተጠቃሚዎች በጣም ጎበዝ እየሆኑ ነው የመጡት። ቴክኖሎጂውም በጣም ነው ያደገው። ልብ ብለን ግን ስናይ እዚህ በተለይ ቶሎ የለመዱት ሰዎች በመናሳያቸው ጊዜ ቀደም እንደነገርኳችሁ ደፈር ብለው የተነገራቸውን ነገር ሳይፈሩ የሚያደርጉ ሰዎች ናቸው። ኦፍ ኮርስ ዳታችሁን ዴሊት እንዳታደርጉ የት እንዳለ ዳታችሁ ማወቅና ፕሮግራሞቻችሁ የት እንዳሉ ማወቁ ጠቃሚ ነው። ከዛ ውጪ ግን ብዙ የሚበላሽ ነገር የለውም፣ የሚያስፈራ ነገር የለውም። በአሁን ጊዜ ደግሞ ብታዩት ያለው ቴክኖሎጂ በጣም ተሻሽሎ ማንኛውም ሰው ሞባይል ዲቫይሱን ብድግ አድርጎ ዩዘርኔም እና ፓስወርድ በኢሜሉ በጂሜሉ ምናምን ሎግ አድርጎ በቀላሉ መስራት የሚችልበት ደረጃ ደርሷል ቴክኖሎጂ። ሌሎች ሰዎች ደግሞ እዚህ ቶሎ ያለመዱት ሰዎች በምናሳያቸው ጊዜ በጣም ይደነግጡ ሰዎች አላለም፣ ፊታቸው ላይ ቁጭ ብሎ ይሄን እኮ ሲሏቸው እንኳ ግርድ የሚልባቸው ሰዎች አሉ ማለት ነው። እና በአጠቃላይ ደግሞ ኮምፒውተር ለመደ የምንለው ሰው ወይም ጥሩ አይቲ ተጠቃሚ ነው የምንለው ሰው ሁሉንም ቴክኒካል ነገሩን ዲቴሉንም ባያቀው አላደለም ስሙን ብቻ ኤግዚስት ማድረጉን ያን ነገር ማወቁ እና በአቬሬጅ ምን እንደሚሰራ ማወቁ ጥሩ አይቲ ተጠቃሚ ነው ይባላል። ኦፍኮርስ አንድ ሁለት ሶፍትዌር ራሱ የሚሰራበትን በደንብ ያውቀዋል ለስራው የሚገለገልበትን። ከዛ ውጭ ግን ያሉትን አንዳንድ ተርሞቹን ብቻ ካወቀ በቂ ነው ማለት ነው። ጥሩ ለምዷል፣ ጥሩ የቴክኖሎጂ እንትን ጠቅላላ እውቀት አለው ይባላል ማለት ነው። ይህን ጨዋታ እንግዲህ ቅድም እንደጀመርኩት በኢንተርኔትና በፌስቡክ ጥያቄ ያመጣሁላችሁ ለምንድን ነው ኮምፒውተራችን የተያዙት? ያው ኢንተርኔት በሚባለው እንግዲህ እያንዳንዱ ኮምፒውተር ወይም ሞባይል ዲቫይስ በአይፒ ነምበር ነው የተያዙት። አይፒ ነምበር ያው እንደ ፖስታ ሳጥን ቁጥራችን ወይም እንደ ቤት ቁጥራችን አንድ ነገር ሲላክ እኛ ጋር ልክ እንደሚመጣው እነዛም ኮምፒውተሮቹ ላይና ሞባይል ዲቫይሶቹ ላይ የሚያገኛቸው በአይፒ ነምበሩ ነው ማለት ነው። ኦፍኮርስ ቴክኒካል ነገሩን ብዙ ማወቅ አያስፈልጋችሁም። ኢንጀነራል ጠቅላላ አድርገን ስናየው አይፒ ነምበር በሁለት ይከፈላል። ፕራይቬት አይፒ ነምበር የሚባለው አለ፣ ፐብሊክ አይፒ ነምበር የሚባለው አለ። ፕራይቬት አይፒ ነምበር የሚባለው ቤታችን ውስጥ የምንጠቀመው ወይም ራሳችን ካምፓኒ ውስጥ የምንጠቀመው ነው። ፐብሊክ ነምበር ደግሞ የሚባለው በውጭ በኩል የምንጠቀመው በኢንተርኔቱ ባለበት ኮኔክሽን በኩል ከአንዱ ራውተር ወደ አንዱ ራውተር ራውት እየተደረገ መሄድ የሚችል ነምበር ማለት ነው። ያንን ከበፊቱ ዲፋይን የተደረገ ነገር ነው። ፕራይቬት አይፒ ነምበር ከአንዱ ራውተር ወደ አንዱ ራውተር እያደረገ መሄድ አይችልም። ፐብሊክ አይፒ ነምበር ግን ከአንዱ ራውተር ወደ አንዱ ራውተር እያደረገ ወደሚፈልግበት መድረሻ ቦታው ላይ እኔ ለምሳሌ ከዚህ እናንተ ጋር ሜሴጅ ብልክ ወይም ደግሞ ፌስቡክ ዶት ኮም ብዬ ብመታ ፌስቡክ ዶት ኮም ራሱ አንድ አይፒ ነምበር ነው። ስለዚህ ያ የውጭ ፐብሊክ አይፒ ነምበር አለው። ያንን ፐብሊክ አይፒ ነምበር ሄዶ የኔ ሞባይል ዲቫይስ ከዛ ጋር ያገኘዋል ማለት ነው። እንግዲህ ብዙ ሰፋ ያለ ቴክኒካል ነገርም አለው። አይፒ ነምበር ለምሳሌ እንዴት ነው ኮምፒውተራችን የሚያገኘው ከራውተራችን ላይ ወይም
አክሰስ ፖይንት ከዋይፋይ አክሰስ ፖይንታችን ላይ ምናምን የሚለው ነገር አለ። ድሮ ለምሳሌ ባይገርማችሁ መስሪያ ቤት ውስጥ ምናምን አይፒ ነምበር እያንዳንዱ ኮምፒውተር ላይ እና ዲቫይስ ላይ በእጅ ነበር የሚጻፈው። ለምሳሌ የኔን ኮምፒውተር ይሄ ጀዚ ኮምፒውተር ነው፣ ስሙ የኮምፒውተሩ ይሄ ነው፣ አይፒ ነምበሩ የሚጠቀመው ይሄን ነው ብሎ እየተመዘገበ ነበር የሚጻፈው። ምክንያቱም አንዱ ካንዱ እንደ ቤት ቁጥር አንድ አይነት ቤት ቁጥር ማድረግ ስለማይቻል ወደ እኔ የሚመጣው ወደዛም እንደሄድ ኮንፍሊክት እንዳያደርግ በእጅ ነበር የሚሞላው ማለት ነው። አሁን ግን ቴክኒካል ነገሩ በጣም ተሻሽሎ እንደ ዲኤችሲፒ ያሉ ሰርቨሮች፣ ዳይናሚክ ሆስት ኮንፊግሬሽን ፕሮቶኮል የሚባሉ ራውተራችን ላይ አሉ ወይም አክሰስ ፖይንታችን ላይ አሉ። እነሱ ራሱ ራውተሩ ለምናያይዘው ቃ በሙሉ አውቶማቲካሊ የተለያየ ዩኒክ የሆነ አይፒ ነምበር ይሰጠዋል ማለት ነው። ከዛም ደግሞ ቤታችን ውስጥ ለምሳሌ ፌስቡክ ዶት ኮም ብለን ስንመታ መጀመሪያ የሚፈልገው ቤታችን ውስጥ ያሉት እቃዎች ላይ ነው ያንን ነገር የሚፈልገው። ይፈለገውና ሲያጣው በዲፎልት ጌትዌይ በሚባለው በኩል ወደ ውጭ በራውተሩ በኩል ወደ ውጭ አድርጎ ይወጣል ማለት ነው። ከዛ ደግሞ ወጥቶ ፌስቡክን ሲፈልግ ኮምፒውተሮቹ ኮሚኒኬት የሚያደርጉት እንግዲህ በአይፒ ነምበር ነው እና ያን አይፒ ነምበር ለሰው ለማስታወስ ስለማይቻል ለምሳሌ እኔ አሁን 102.24.33.10 ብላችሁ ያንን ነምበር ማስታወስ ስለማይቻል ፌስቡክ ዶት ኮም የሚለውንና ያንን አይፒ ነምበር ኮምፒውተሮቹ ሰው ለሰው የሚገባውን ቋንቋና ያንን አይፒ ነምበር የተያዘ እዛ ከፌስቡክ ጋር የተመዘገበውን አይፒ ነምበር የሚተረጉምለት ዲኤንኤስ የሚባላል ለማለት ነው። ያ ዲኤንኤስ የሚባለው እንግዲህ ዶሜን ኔም ሲስተም ይባላል። ያንን ነገር ለሰው በሚገባው ቋንቋ ወደኛ ይተረጉማል፣ ወደዛም ወደ ኮምፒውተሩም ኮሚኒኬት እንዲያደርግ ያደርገዋል ማለት ነው። እና እንደዚህ አይነት የተለያዩ ቴክኒኮች አሉ። እስቲ ለማንኛውም ትንሽ ፓወርፖይንት ነገር አለችኝ፣ እሷ ላይ እንግባና እንዴት አድርጎ ነው ኮምፒውተራችን ወይም ሞባይል ዲቫይሳችን አይፒ ነምበር የሚያገኘው፣ እንዴት አድርጎ ነው ወደ ውጭ የሚሄደው፣ የፌስቡክም የሌላ ፕሮቫይደርም ዌብሳይቶች እንዴት እንደሆኑ ለማስረዳት ሞክራለሁ። አብራችሁን ቆዩ። ኦኬ፣ እንግዲህ እንኳን ደህና ቆያችሁኝ። ይሄ እንግዲህ ፓወርፖይንት ፕሬዘንቴሽኔ ነው። ባለፈው የሰራሁት ሃው ቱ ኮንፊገር ዩር ሆም ራውተር ለሚል ነበረ። አንድ ስላይድ ጨምሬበት ለዚህኛውም ስለሚያገለግል እንጠቀመዋለን። ዋናው እንግዲህ አሁን ከዚህ ስላይድ እስካሁን ከተናገርኩት በቪዲዮ ላይ ከተናገርኩት እንድትረዱልኝ የምፈልገው እያንዳንዱ ሞባይል ዲቫይስ የሚሆን ኮምፒውተር የሚሆን ኢንተርኔት ኦፍ ቲንግስ የሆነ የብርድ ደውል የፈለገ ነገር ይሁን ኢንተርኔት ላይ የተያዘ ነገር በሙሉ አይፒ ነምበር አለው። አይፒ ነምበር ደግሞ በሁለት ይከፈላል፣ ፕራይቬት አይፒ ነምበር እና ፐብሊክ አይፒ ነምበር። እኔ አንዳንድ ደስ ሎንግ ፐብሊክ ላለሁ። ፕራይቬት አይፒ ነምበር የሚባለው ያው ቤታችን ውስጥ ወይም ኦፊሳችን ውስጥ የምንጠቀመው ነው። ፐብሊክ አይፒ ነምበር የምንለው በውጭ በኩል ያለው ኢንተርኔት በኢንተርኔት በኩል ያለው ማለት ነው። ከአንዱ ራውተር ወደ አንዱ ራውተር እያደረገ መሄድ የሚችል ማለት ነው። አሁን እሱን በዚህ ፓወርፖይንት ላይ ያሳያችኋለሁ። ግን እስቲ ለማንኛውም ኢንተርኔት ላይ እንዴት ነው የተያዝነው የሚሉትን አንዳንድ ነገሮች ጠቀስ ጠቀስ እናል። ወደዛ ከመሄዳችን በፊት ኢንተርኔት ላይ እንግዲህ የምንያያዘው ወይ በስልካችን እነኚህ በተለያዩ ሲስተሞች ድሮ የተጀመሩ በጂፒአርኤስ ነበረ። በጣም ስሎ ኮኔክሽን ነው፣ አሁንም አለ። ወደ 114 ኪሎ ባይት ነው። ከዛ ያለ ኤጅ ስሪጂ እያለ ስልካችሁ ላይ ታዩታላችሁ። ለምሳሌ ጂ የምትል ብቅ ካለች ጂፒአርኤስ ነው፣ ኢ የምትል ብቅ ካለች ኤጅ ነው፣ ስሪጂም ከሆነ ስሪጂ ይላል። ኤችኤስፒኤ ፕላስ ከሆነ ኤች ፕላስ ይላል። ፎርጂ ያው ኤልቲ የሚሉት ሎንግ ተርም ኢቮሉሽን አድርጎ የመጣ ነው ይሉታል። ከዛ 5G አለ ማለት ነው። አሁን ዘ ፋስተስቱ እስከ 20 GB ሊሄድ ይችላል። የመቶ ጥፍ የ4G መሆን ይችላል ይላሉ። ፕራክቲካሊ እስከ 10 GB ድረስ ምናምን ድረስ ነው ሊሄድ የሚችለው ይላሉ። ኤኒዌይ ይሄ እንግዲህ በስልካችን የምናያይዘው ኮኔክሽን ማለት ነው። ከዛ ቀጥሎ ደግሞ ያለው ኮኔክሽናችን በኬብል ነው። የኬብል ኮኔክሽኖቹን አንድ ላይ አድርጌያቸዋለሁ፣ ምክንያቱም የተለያዩ ቢሆንም ያው ፊዚካሊ ኬብሉ ወደ ቤታችን ስለሚገባ ማለት ነው። ያ እንዴት ነው? ኬብል ሞደም እንግዲህ ያው ቲቪያችን የሚገባበት እዚህ እንግዲህ እኛ ሀገር እንዳለው ከሆነ ኮአክስ ኬብል ነው የቲቪው ላይን የሚገባበት ማለት ነው። በሱ ላይ ኢንተርኔት መግዛት ይቻላል። ከዛ ቀጥሎ የመጣው አይስዲኤን የሚባለው
ማለት ድሮ በሞደም ደውለን ከመናያይዝበት በኋላ የመጣው ISDN የሚባለው ቮይስ እና ዳታ አንድ ላይ የሚመጣበት ያው የስልካችን ላይ በኮፐሩ ላይ ISDN የሚመጣው የነበረው ነው። ይሄ ግን ISDN አዳፕተር ይፈልጋል። አሁን እየጠፋ ሄዷል። ብዙ DSL ላይ ነው ዲጂታል ሰብስክራይበር ላይ የሚባለው እሱ ADSL የሚባላለው አሲንክሮን ሲንክሮን SDSL የሚባላለው ሁለት አይነት አለው። ይሄ VPN የሚባለው የበፓወር ላይን የሚመጣው ብሮድባንድ ኦቨር ፓወር ላይን ማለት ነው። ብዙ ቦታ የለም ይሄ ግን በኤሌክትሪኩ ላይን ላይ አድርጎ የሚመጣ ማለት ነው። ከዛ ቀጥሎ ያሉት ያው ፋይበር የግላስ በግላስ ኬብሎች የሚመጡት በጣም ፋስት ነው ይሄም እና በሳተላይት የሚመጣ ማለት ነው። ቬሪ ኤክስፔንሲቭ ኮኔክሽን ነው ይሄ ሳተላይት ብዙ ጊዜ ኮኔክሽን። ኦኬ ይሄን እንደምታውቁት እንግዲህ ያው ሃው ቱ ኮንፊገር ዋይፋይ ለሚለው የሰራሁት ነው ግን በጥሩ ሁኔታ ሊያሳይልኝ ይችላል ስለ ፐብሊክ እና ስለ አይፒ ነምበር ብዬ ስላሰብኩ ጨምሬበታለሁ እነኚህ ነገሮች። አሁን እንግዲህ ልብ ብላችሁ ተመልከቱ። ይሄ ቤታችን ነው እንበል እዚህ ጋር ያለው በዋይፋይ የተያዘ ላፕቶፕ ይኖረናል፣ ሞባይል ዲቫይስ ይኖረናል፣ በገመድ የተያዘ ፕሪንተር ሊኖረን ይችላል እና ሁሉም የተያዘው እቃ ከዚህ ኢንተርኔት ፕሮቫይደራችን ከሚሰጠን ሞደም እና ራውተር የሆነ እቃ ሞደም ማለት እንግዲህ የኢንተርኔት ሞደሙ ነው። ራውተሩም ያው ሌላ ፋንክሽን ነው። እንደገና እዚህ ላይም ያው ቅድም እንደነገርኳችሁ DHCP ምናምን የሚባሉ ሰርቨሮች አሉት፣ ሁሉ ነገር አሉት። IP ነምበሩን ያድለናል ማለት ነው። ኤኒዌይ አሁን እሱን ቴክኒካል ነገሩን ብዙ አንግባና በዚህ በኩል በቤታችን በኩል ፕራይቬት IP በሚለው ለየሁሉም እቃ IP ነምበር ያድልልናል ማለት ነው። በዚህኛው በኩል ደግሞ ኢንተርኔት ፕሮቫይደሩ የሚሰጠው ፐብሊክ ነምበር አለ የተከራየ ነው ምንከፍልበት ማለት ነው። በዚህ ፐብሊክ አይፒ በሚለው በኩል እና አንድ ዳታ በመልክበት ጊዜ ይሄኛው ኮምፒውተር ይሄኛው ሞባይል ለምሳሌ አንድ ቁጥር ቢሆን ፕሪንተሩ ሁለት ቁጥር ቢሆን እቺ ኮምፒውተሯ ሶስት ቁጥር ብትሆን ወደ ውጪ ሲወጡ በዚህ በኩል አድርገው ሲወጡ ናት የሚባል ፕሮቶኮል አለ ኔትወርክ አድሬስ ትራንስሌሽን ማለት ነው። በሱ በኩል ትራንስሌት አድርጎ በአንድ ነምበር ነው የምንወጣው። ስለዚህ እኛ ኢንተርኔት ላይ የሚደረገው ነገር በሙሉ ወደ ውጪ የሚወጣው ባንድ ፐብሊክ አይፒ ነምበር ነው። እሱን ለማወቅ ከፈለጋችሁ ምንድን ነው ፐብሊክ አይፒ ነምበር ይብላችሁ ለምሳሌ ለማወቅ ከፈለጋችሁ ኢንተርኔት ኤክስፕሎረር ወይም ክሮም ትከፍቱና ወደዚህኛው ስክሪን ይምጣ what is my IP ብላችሁ ብትመቱ መጀመሪያ ያመጣላችሁንም መክፈት ትችላላችሁ። እኔ MX toolboxን ስለምወደው አሁን MX toolboxን ብከፍተው እዚህ ጋር የኔን የቤቴን IP ነምበር ይሰጠኛል ማለት ነው። እና MX toolboxን መርጠው ለምንድን ነው ለአንዳንድ IP ነገሮች የተለያዩ ፖሲቢሊቲዎች ስላሉት ነው። anyway what is my IP ብላችሁ የመጀመሪያውን ሳይት ብትመቱት IP ነምበራችሁን ይሰጣችኋል። ይሄ አሁን እኔ ፐብሊክ ነምበሬ ነው በውጪ በኩል የተያዝኩበት ከውጪ ሲያዩኝ ይሄን ነምበር ነው ማለት ነው የሚያዩት። ይሄ ነምበሬ ነው የሚታየው። ኦኬ በጣም ጥሩ። አሁን ለምሳሌ ቤታችሁ ውስጥ ይሄን ራውተር ከገዛችሁ በኋላ ደግሞ አክሰስ ፖይንት ለምሳሌ ሁለት ወደ ላይ ከፍ ያለ ወይ ግንብ ያለው ቤት መኝታ ቤት ከሆነ አልደርስ ይላችሁና ሌላ አክሰስ ፖይንት ትጨምራላችሁ። አክሰስ ፖይንት ከጨመራችሁ እዚህም ፕራይቬት ነው የሚሆነው። ከዛ አክሰስ ፖይንቱና ኮምፒውተራችሁ ወይ ሞባይላችሁ የተያዘው ቃ ድረስ ፕራይቬት ነው የሚሆነው። አክሰስ ፖይንቱና ያ ኢንተርኔት ሞደሙ በፕራይቬት አይፒ ነው የሚያዙት። ስቲል በዚህ በውጭ በኩል ያለው እንግዲህ ፐብሊክ አይፒ ነው የሚሆነው ማለት ነው። ይሄም የቤታችሁ ኔትወርክ ነው ማለት ነው። እዚህ ድረስ ያለው ለሚ ሲ ኢፍ አይ ካን ድሮ ይሄ እዚህ ውስጥ ያለው በሙሉ እንትን ነው የሚሆነው ማለት ነው። ፕራይቬት አይፒ ነምበር ነው የሚሆነው። በውጭ ያለው ልክ እንደዛው እዚህ ጋር ሪፒተር ያልኩበት ያው ዘ ሴም ነው። አክሰስ ፖይንት በገመድ የተያዘና አክሰስ ፖይንት ከዋይፋይ ዋይፋይ ሆኖ ከአንድ ዋይፋይ አንድ ዋይፋይ ተቀብሎ እንትኑ ሩቅ ቦታ እንዲደርስላችሁ የሚያደርገው ሲስተም ነው። ዘ ሴም ነው እና ሁሉም ጋር ፕራይቬት ነው የሚሆነው። መውጫዋ ግን ያቺ መውጫዋ ፐብሊክ ነምበር እናንተ የምትገኙበት ወይ ከውጭ የምትታዩበት የራሳችሁን በከፍላችሁ የገዛችሁት ላይ ናችሁ። ፐብሊክ አይፒ ነምበሩ ዘ ሴም ነው ማለት ነው። ይሄ ፐብሊክ አይፒ ነምበር ሊቀያየር ይችላል። እኔ አሁን ለምሳሌ ኢትዮጵያ ካንድ ጓደኛ ጋር ቼክ አድርጌዋለሁ። ምንድነው ይሄ በዚህ በኩል ያለው ስታቲክ እና ዳይናሚክ የሚባል አለ። ስታቲክ የሆነው አይፒ ነምበር የሚሰጣችሁ
permanently the same IP number ነው። ያንን የሚደረገው ለምንድን ነው? ለምሳሌ እቤታችሁ ውስጥ እናንተ አንዳንድ ቃዎች ካሏችሁና ከውጪ ከኢንተርኔት መጣችሁ መንገድ ላይ ያላችሁናም ያላችሁ በኢንተርኔት ገብታችሁ ያንን ቃ ማግኔት የምትፈልጉ ከሆነ ሁልጊዜ የራሳችሁ ፊክስ የሆነ IP number ትገዛላችሁ። static IP number ካለበለዚያ ይሄ ነበሩ በተለዋወጠ ቁጥር እዚህ ውስጥ ያሉትን ቃዎች ማግኔት አትችሉ። ከዛ ውጪ ግን ዝም ብሎ ኢንተርኔት ለማድረግ ያ ከሆነ ትንሽ ኢንተርኔቱም ረከስ ይላል። ብዙም ሰው ሊኖረው የሚችለው በአሁን ጊዜ ዳይናሚክ የሆነ IP number ነው። ያ ማለት ዛሬ IP numberአችሁ ሌላ አይነት ሊሆን ይችላል፣ ነገ ሌላ አይነት ሊሆን ይችላል፣ ወይ ካንድ ሳምንት በኋላ እንዳዲስ ሊዝ ይባላል ሊዝ ያረጋችኋል number ያንን number ሊዝ ይቃጠልና እነሱ ራሳቸው በፈለጉት ጊዜ በሳምንት ቢፈልጉ በቀን ያ ሊዝ ነበሩ በተለዋወጠ ጊዜ ሌላ ሌላ IP number ይሆነ ይሄዳል ማለት ነው ይሄ IP number። ኦኬ ያንን ካል ወደሚቀጥለው ስላይድ ንግባና ይሄ እንግዲህ እስካሁን ስናገር የነበረው በስዕል ሲሆን ይቀላል ብዬ ስላሰብኩኝ አሁን ደግሞ በስዕል ለማምጣት ሞክሬያለሁ። እዚህ እንግዲህ ላፕቶፕ ያለ ሞባይል ዲቫይስ ያለ ከራሴ ከቤቴ ራውተር ጋር ኮኔክት ያደርጋሉ። የቤቴ ራውተር IP number ይሰጣቸዋል፣ ፕራይቬት IP number ይሰጣቸዋል። ይሄንን ራውተሬን ደግሞ የኢንተርኔት ራውተሬን ኢንተርኔት ፕሮቫይደሬ እኔ ኢንተርኔት የገዛሁት ካምፓኒ ይሄንን ራውተሬን ፐብሊክ IP number ይሰጣዋል ማለት ነው። ያንን ፐብሊክ IP number ይዤ ለምሳሌ facebook.com ብዬ በመታ የዩኒፎርም ሪሶርስ ሎኬተር URL የሚባለው facebook.com ብዬ በመታ የፌስቡክ ፔጅ ላይ ይሄዳል ማለት ነው። Facebook እንግዲህ ቀደም እንደነገርኳችሁ facebook.com ያው IP number ነው። እና እስቲ አሁን ለምሳሌ የfacebook IP number እናምጣና እዚጋ ሁለት ነጥ እዚጋ ለምሳሌ ping facebook.com ብዬ ብመታ የfacebook IP number ሪፕላይ ያደርግልኛል። አሁን ያንን number ከዚህ ኮፒ አድርጌ እንግዲህ number ነው ብያቸዋለሁ አይደል Facebook ራሱ። አሁን እዚህ መጣና internet explorer ላይ ወይም Google Chrome ላይ አምጥቼ ኢንተር ባረጋው እዚህ ላይ እና አይቹ facebook.com ላይ ነው የመጣው። እንግዲህ ማንኛውም እቃ እንዳልኳችሁ Facebookም ራሱ ከነኚ ሁሉ ከቢሊየን እቃዎች ውስጥ ሰርቨሮች፣ ሞባይል ዲቫይሶች ቀደም እንደነገርኳችሁ ለምሳሌ የበር ደውሎች አሉ ከውጭ ሆናችሁ መታዋቸው በአንዳንድ በዚህ በዩአርኤል ያረጋችሁ መድረስ ትችላላችሁ ማግኘት ትችላላችሁ እንደዛ አይነት ነገሮችን ከውጪ። አሁንም ተሻሽሎ ለምሳሌ አንዳንዱ ፍሪጅ ሾፒንግ የሚመዘግባለ ሾፒንግ ላይ አልቀሲል እንቁላል አልቋል ምናምን የሚል አለ ማለት ነው። ሜሴጅ የሚልክ ፍሪጅ እዛ አልደረሰም እኛ አሁን እየተጣጣረን ነው። እና እንግዲህ ይሄ ገብቷቸዋል ብዬ አስባለሁ። ምክንያቱም እያንዳንዱ ነገር ቀድም ያልኳችሁ የፌስቡክ ወይም የዩቲዩብ ወይ የድሬቹ ለምሳሌ ደግሞ ብትወስዱ ለምሳሌ ይሄ አሁን አንድ URL ነው። ይሄ URL ይሄን በመትፈልጉበት ጊዜ እኔም ዌብሳይት አለኝ። ያን ዌብሳይቴን ሄጄ የተወሰነች ከፕሮቫይደሬ ቦታ አገዛለሁ፣ ስሙን አስመዘግባለሁ። ያ ቦታውና የዚህ ስሙና IP number አንድ ላይ መዘግብና ይሰጠኛል ማለት ነው። እና በዚህ በዩአርኤሉን ተቀማለሁ። ያ ግን ሳይት የሚገኘው ማሽኖቹ የሚያገኙት በዛ በIP ነምበሩ ነው ማለት ነው። እዚህ ጋር ለጠፍኩት ያው የኢንተርኔት ኮኔክሽን ነው። ይሄኛው ኢንተርኔት ኦፍ ቲንግስ ከሚባለው ላይ ነው ይሄን ማፑን ያመጣሁት። በ2025 አሮኖ ሳምቲንግ ላይ 25 ቢሊዮን ነው ምናምን ኢንተርኔት ኦፍ ቲንግስ እቃዎች ተያይዘው ይያዛሉ ብለው ኤክስፔክት ያደርጋሉ። ያ ማለት እንግዲህ ቀድም እንደነገርኳችሁ ፍሪጃችሁ ማንኛውም ነገር ኢንተርኔት ላይ ተያይዞ የተወሰነ ዳታ ኮሙኒኬት ማድረግ የሚችልና አንዳንድ እንትኖች ሲግናሎች አውቶሜት ዳርጋችሁ ስትልኩለት አንዳንድ ነገር ሊሰራ የሚችሉ ነገሮችንም ጨምሮ ማለት ነው። በጣም የሚያድግ ነገር ነው። በጣም ያደገ ነው የሚሄደው ከምናስበው በላይ ነው ያደገው። ግን ወደፊት እንግዲህ አሁን ይሄ ፐብሊክ ነምበርን ካወቀን እንዴት አድርገን ወደ ውጪ እንደምንወጣ ካወቀን ለምሳሌ በVPN ተከራይተን ያንን
ነምበራችንን ሃይድ ማድረግ እንችላለን። ያን ሃይድ ምናደርገው እንዳንገኝ ምናደርገው ለምንድን ነው? ኦፍ ኮርስ ከጋቨርንመንት ወይም ከፌስቡክ እና ከዩቲዩብ አይደለም። እሱ በጣም ከባድ ነገር ነው ከነሱ ለመደበቅ። ምክንያቱም ኦሬዲ እኛ አንድ ስልክ አብርተን በፊንገር ፕሪንታችን ሎክ ስናረግ ይዘነው ስልኩን ከተማው ስኔት ከአንዱ ዋይፋይ ወደ አንዱ ዋይፋይ ስኔት ትሪያንግል እያደረጉ በየሰከንዱ የት እንዳለን ያውቃሉ። ተኝተን ሁሉ ስንነሳ ስልካችን ላይ ባሉ ሴንሰሮች ማወቅ የሚችሉበት አለ። ለምሳሌ አሁን አንዳንድ ስፖርት የምንሰራበት እና ስንራመድ ስንት ተራምዳችኋል ምናምን የሚል ሶፍትዌር እናደርጋለን እና በዛ ያን ከተጠቀሙ ከእንቅልፋችን መቼ እንኳ እንደተነሳን ስንነቃነቅ በንቅናቄያችን እንኳ ማወቅ የሚችሉበት ነገር አለ እና ከእነሱ መደበቅ አይቻልም። ይቻላል ግን አትሊስት ጉግል ፕሌይ ስቶር ላይ መውጣት የለባችሁም። ዲ ጉግል መደረግ አለበት ስልኩ ራሱ ማለት የጉግል የተባለ ነገር በሙሉ ከላው ላይ ከአንድሮይዱ በስተቀር የሚወረድበት ቴክኒክ አለ። እሱን የምታደርጉ ግን ከሆነ በጣም ቴክኒካል ነገሩን በጣም ማወቅ አለባችሁ። በዚህ ላይ ደግሞ አሮን ነው እንግዲህ በጣም በጣም ባደገኛ ሁኔታ አንድ ነገር መደበቅ የሚፈልግ ሰው መሆን አለበት ማለት ነው። ኦፍኮርስ እኔ እዛ ነገር ደጋፊ ነኝ። እኔ ባልገኝ በድሮ አይቲ ስጀምር ባልገኝ ደስ ይለኝ ነበር፣ ግን ኦፍኮርስ ካለኝ ከስራው ጸባይ አንጻር ራሴን ስደብቅ አሉ። እስከ ፌስቡክ ላይ እስከ ቅርብ ጊዜ ብዙ ሰው እኔን አያገኘኝም ነበር፣ ግን ያን ፕራይቬሲን ሰጥቼ አሁን ፌስቡክ መጠቀም ዩቲዩብ ላይ መጠቀም ስላለብኝ ሰው ጋር መተዋወቅ የምችለው ፌስቡክ ላይ ነው። ስለዚህ ፌስቡክ ከፍቼዋለሁ እኔም ኢንተርኔት ላይ ወጥቻለሁ ማለት ነው። ስለዚህ ምንም ከፕራይቬሲ በጣም ከምፈልገው በላይ ሰጥቻለሁ ማለት ነው። ግን ለቀላል ሌባ፣ ለልክስክስ ሌባ፣ አንዳንድ ሰው ትሬስ ሊያደርጋችሁ ለሚፈልግ ሰው ወይ ለአንዳንድ ነገር አንዳንዱ ዝም ብሎ ኢንተርኔት ላይ ስኬን ሲያደርግ የሚውላል ዊክ የሆነ ኔትወርክ ሲያገኝ የሚገባ ራውተራችሁ ላይ የሚገባ ሰው ምናምን ልጆችም አሉ ለሆቢ እያሉ ለጨዋታ ምናምን የሚያደርጉ ለእንደዛ አይነት ነገር ብዙ ጊዜ ቪፒኤን ትጠቀማላችሁ ማለት ነው። ቪፒኤን ስትጠቀሙ አትሊስት እኔ ሆላንድ ውስጥ ሆኜ ሰው ከውጭ ሲያይ ሌላ አገር ሆኜ የምሰራ ይመስላል ማለት ነው። እንደዛ አይነት ቀላል ሴኩሪቲዎች ለራሳችሁ ማድረግ ትችላላችሁ። ከዛ ውጭም ደግሞ ወደፊት መልቲፋክተር አውተንቲኬሽን እንደ ፓስወርድ የመሳሰሉ ነገሮች አንዳንድ ነገሮች አሳያቸዋለሁ፣ በመጠኑ ቢሆን ራስን የመከላከያ ዘዴዎች። ግን ዋናው ብቻ ይህን እንድታውቁበት የፈለግኩት ምክንያት ምንድን ነው የሚታየው የኛ ከውጭ በኩል የሚታየውን ለማለት ነው። እንግዲህ ይህን ፕሮግራም እንደወደዳችሁ ተስፋ አደርጋለሁ። እስቲ ሞር ማወቅ የምትፈልጉት ነገር ካለ ስለ አይፒ ነምበር ለምሳሌ እንደ ዲኤምዜድ የሚባሉ ዲሚኒተራይዝድ ዞን የሚባሉ ነገሮች አሉ። አንዳንድ ኔትወርካችንን ከዳይሬክት ኮኔክሽን አንዳንድ ቦታዎች ጋር ስፔሲፊክ ቦታዎች ጋር ለማድረግ ቤታችን ውስጥ ያሉ እቃዎችን ከልሎ፣ ያ ብዙ ጊዜ ለካምፓኒዎች ምናምን ነው የምንጠቀምበት። ይሄን ያህል ለቤት ውስጥ ብዙ አያስፈልግም። ግን ኢንተርኔቱን እስቲ ሰፋ አድርጋችሁ ለአንዳንድ ነገር ለምሳሌ ኔትወርክ አድሬስ ትራንስሌሽኑ እንዴት ነው ታዲያ የሚያውቀው? ለምሳሌ ይሄ ኮምፒውተሩ እዚህ ወጥቶ የሚሄደው ምናምን የሚሉትን ነገሮች ማለት ገባ ብሎ አንዳንዱ ነገር ማወቅ የምትፈልጉት ነገር ካለ ኮመንት አድርጉልኝ። ራሱ ይህን ቪዲዮ እንዴት እንዳገኛችሁት ትንሽ ጥሩ ያላብራራሁት ነገር እንዳለ፣ ምክንያቱም ይሄ ሰፊ ነገርና ከባድ ነገር ስለሆነ የትኛውን ተናግሮ የትኛውን ለማስቀረት እንደሚቻል በጣም ከባድ ነው። እስቲ ግን ዋናው ቤዚኩን ነገር የራሳችሁ የተያዛችሁበትን ነገር አውቃችኋል ብዬ ተስፋ አደርጋለሁ። እንግዲህ 2021 በጣም አሪፍ ዓመት ይሁንላችሁ እያልኩኝ እንደተለመደው የሰው ወደድ ይስጣችሁ ብዬ በዚሁ ላይ እለያችኋለሁ። በሚቀጥለው ፕሮግራም እስከምንገናኝ ቸር ይግጠመን።